የኤፍ ተማሪዎች ንቅናቄ ተሳታፊ የነበሩትና የኦሮሞ ፌደራሊስት ኮንግረስ ሊቀመንበር የሆኑትን ፕሮፌሰር መራራ ጉዲናን የአሁኑ ጊዜ ተማሪዎች በአንድ ቅጥር አብረዋቸው በሚኖሩና አንድ ማዕድ በሚቆርሱ ጓደኞቻቸው ላይ እንደዚህ አይነት የከፋ ጥቃት እንዲፈጽሙ የሚገፋቸው ምንድን ነው ስትል ጠይቃለች። የፖለቲካ ውጥረቱ በተለይ የአገሪቱ ልሂቃን ወደ ቀኝና ግራ የወጠሩት ፖለቲካ፣ ወጣቱ ደግሞ እንግዲህ በገባው መንገድ መልስ መስጠት ይሞክራል። በአገሪቱ ውስጥ ያለው የፖለቲካ ውጥረት ለእነዚህ አይነት ነገሮች መንስኤ የሆነ ይመስለኛል። ከአገሪቱ ልሂቃን የሚባሉ የፖለቲካ መሪዎች፣ ፓርቲዎች የሚሰሯቸው ስራዎች በቂ ጥንቃቄ ስለማያደርጉ የራሳቸውን የፖለቲካ የተወሰነ ነገር ወደፊት መግፋት እንጂ አንደምታውና በተለይ ኮንሲኮንሶቹ ምን ሊሆኑ እንደሚችሉ ሳያውቁ የሚገፉት ፖለቲካ እንደዚህ አይነቱ ውጥረት ሊፈጥር ይችላል። በኢትዮጵያ የፖለቲካ እንቅስቃሴ እርስዎም አባል የነበሩበት የተማሪዎች ንቅናቄ ከዛ ጊዜ ጀምሮ ተማሪ ለገበሬ ለድሃ ድምፁን ያሰማበት መስዋዕትነት የከፈለበት ይሄ ነው የዩኒቨርሲቲ ተማሪ የፖለቲካ እንቅስቃሴ እንግዲህ ከዘመናት በፊት እንኳን የነበረው ማለት ነው። አሁን እያየን ያለነው ነገር ምንድን ነው? የተማሪዎች የፖለቲካ ንቃተ ህሊና ሊሆን ይችላል። ከዚያ አንጻር አያዩትም ወይ? የፖለቲከኞች ተጽዕኖ ብቻ ይመስሎታል? በእኛ ዘመን ያው በዋናነት ማህበራዊ ፍትህ የሚባለው የገበሬዎች የወዛደሩ ችግሮች እነዚህ ነገሮች በዋናነት የሚገፉበት ዘመን ነው። አሁን ደግሞ በተለይም የማንነት ጥያቄ፣ የብሔሮች ንቅናቄዎች በተለያየ መንገድ የተፈጠሩበት ሁኔታ አለ። ዋና ጉዳይ የኢትዮጵያ ልሂቃን የምንለው ፖለቲካውን ወደ ብሔራዊ መግባባት ወደፊት ከመግባት ይልቅ ከአንዳንድ ሁኔታዎች ለማግኘት ከሚያደርጉትን በቀላሉ ወደ መጋጨት የፖለቲካ ኢንቫይሮንመንቱ እኔ በዋናነት ጥያቄ ይመስለኛል። ይህ የፖለቲካ ፓርቲዎች ሆነ በመንግስት ደረጃም በተለየ በመንግስት ደረጃም ባለፉት 27 ዓመታት የነበረው የከፋፍለ ግዛ ሴራ ተማሪዎች በመንግስት ላይ መደራጀት ብቻ ሳይሆን ስለራሳቸውም ላይ የመደራጀት ወደ መጋጨት አንዱ የኔ መንግስት ነው ብሎ የመደገፍ ሌላው ደግሞ አዴዛ ደጋፊ ነው ብሎ የመቃወምና ወደ ግጭት እነዚህ ነገሮች በተደጋጋሚ ሲመጡና ሲሄዱ ነበርና የፖለቲካ እንትናችን በማይሆን መንገድ መለቀቱ መበላሸቱ ወደ ብሔራዊ መግባባት ሳይሆን ወደ ብሔራዊ ስምምነት ሳይሆን በተለያዩ መንገዶች ወደ የግጭት መንስኤዎች መሆናቸው ወጣቱ አካባቢውን እያየ የመሰለውን እርምጃ ወደ መውሰድ ተገፍቶም ሆነ በራሱ በቀላሉ ግጭቶች ወደዛ የመሄድ ሁኔታዎች አሉ። ፖለቲካችን የታመመ ይመስለኛል። ለህመሙ ደግሞ ተገቢ መድኃኒት መፈለግ የግድ ነው። ሀገሪቷና ህዝቦቿ ወደ ብሔራዊ መግባባት መምራቱ ወሳኝ ይመስለኛል። አሁን ያሏቸው ነገሮች እንዳሉ ሆነው የከፍተኛ ትምህርት ተቋማት ተማሪዎች የዛሬዎቹ ማለት ነው፣ ከራሱ ጊዜ ጋር ማነጻጽረው ሊሆን ይችላል፣ ከስብዕና አንጻር፣ ከሚዛናዊነት ከምክንያታዊነት አንጻር እንዴት ነው የሚያዩዋቸው እነዚህን ተማሪዎች? እሱ እያንዳንዱ ትውልድ የየራሱ ሚና ያለው በእድሜ ቢሆን ምናልባት እዛን ጊዜ ሁለተኛ ደረጃ የሚገቡ ተማሪዎች ትንሽ እድሜያቸው የገፋ ሊሆን ይችላል። የአሁኖቹ ደግሞ ያን አክል ያልገፋ ሊሆን ይችላል። እሱ ብቻ አይደለም፣ በትምህርት ብቻ አርቆ ማስተዋል በምን በማለት ብቻ የምናልፈው አይደለም። ፖለቲካው አንድ ጊዜ ከታመመ የጋራ እሴቶች መበላሸት ከጀመሩ መናጋት ከጀመሩ እንደዛ አይነት ነገሮች በቀላሉ ይፈጠራል። እኔ በዋናነት የሚኖርበት ስርዓት ወይ ትንሽ ተሻሽሎ ሰልጥኖ ሌላው የሰለጠነ ያለን የገባበት የሚኖርበት ሁኔታ ላይ አልደረስንም፣ ወይ ደግሞ በድሯችን አባቶቻችን አንተን ሰው አንቺን ሰው በሚል ደረጃ የሚኖርበት ዘመን አልፈዋል። በመሀል የተያዘ ትውልድ ነው። አድማጮቻችን፣ የዛሬው ስርጭታችን በአመዛኙ ከሰሞኑ በከፍተኛ ትምህርት ተቋማት በሚታዩ ግጭቶች ላይ ነበር ያተኮረው። ነገ በአዳዲስ መሰናዶዎች እንጠብቃችኋለን። እንደ ሁልጊዜ ዕለታዊ ራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትም ታገኙታላችሁ። በአጭር ሞገድ የምትከታተሉን በ9600